ድድብ ጋር ባድርገው ጨዋታ ነው ቦትስዋና ሁለት ለባዶ ማሸነፍ ረጅም ኳስ አሻሙ ሲሳይ ባንጫ ግሩም ኳስ ኦ በጣም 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 አደገኛ ነው ኢትዮጵያ ብሔራዊ ቡድን ጎል ተቆጠረበት በረጅሙ የተሻማ ኳስ አራት ቁጥሩ የሴንትራል አፍሪካ ሪፐብሊክ አራት ቁጥር በሳሊፍ ኬታ በቀላሉ ጎል አስቆጠረ ሚገርም ነው ተጫዋታ ውጭ የሚመስላል ነገር ግን የተጫዋቾች መዘናጋት የግብ ጠባቂው ሲሳይ ዋንጫ መዘናጋት የተስተዋለበት ኳስ ነው ተመታ ያዛት እንደገና ለቀቃት አው ከጫዋታ ውጭ ማል ነበርም ሳላዲን ሰይድ አጠገቡ ይገኛል አዋራቱም ተከላካዮች የሴንትራል አፍሪካ ሪፐብሊክ ተከላካዮች ነው የነበሩት ቅርበት የነበራቸው ለሲሳይ ዋንጫ ይህ የኢትዮጵያ ብሔራዊ ቡድን የመከላከል ክፍተት ነው የነበረበት በጣም ለኢትዮጵያ ብሔራዊ ቡድን ጥሩ ዜና አይደለም ግን ጨዋታው 24ኛው ደቂቃ አካባቢ ነው የመጀመሪያው ጎል በሴሊፍ ኬታ ማካይነት ተቆጥሮበታል ለሴንትራል ተቀይሮ ይሄ ጥሩ የሆነ መነቃቃት የሚታይበት እንቅስቃሴ ያደረገ ነው ኢትዮጵያ ብሔራዊ ቡድን ልክ ነው ኦ ኦ ዋው ቢገርም ነው ኢትዮጵያ ብሔራዊ ቡድን ሁለተኛውን ግብ አስቆጥሯል በምን ያህል አማካኝነት የሚገርም ነው የኢትዮጵያ ብሔራዊ ቡድን እንግዲህ በዚህ ውጤት ከጨረሰ በአሸናፊነት የሚጨርስ ከሆነ የምድቡን የበላይነት አስጠብቆ